this story has shocked the country. The first robot suicide. ራሱን ያጠፋው የመጀመሪያው ሮቦት በያዝነው የፈረንጆች ዓመት በዓለማችን ላይ 1862 ሰዎች ራሳቸውን አጥፍተው ይህችን የመከራ ዓለም ተሰናብተዋል። እንደ አውሮፓውያን አቆጣጠር ከ2019 ጀምሮ ደግሞ በዓለም ራሳቸውን ያጠፉ ሰዎች ቁጥር 700,000 ተሻግሯል። ይህ ማለት ባለፈው 5 ዓመት ውስጥ ከ100,000 ሰው አንዱ ህይወቱን በእጁ አሳልፏል። የፈለገ ህይወት ቢመር ችግርና መከራ ቢበዛ ራስን ማጥፋት የሚሄደውን ሰው የሚገላግል ቢመስልም ለቀሪው ሰው ሀዘኑ መራር ነው። ሰዎች እዚህ ሁኔታ ውስጥ የሚገቡት ቅጽበታዊ በሆነ ውሳኔ መሆኑ የሚያስቆጭ ነው። ይህችን መንደርደሪያ ያነሳነው ተሰምቶ ግራ ስላጋባ አነጋጋሪ ጉዳይ ልንነግራችሁ ነው። በደቡብ ኮሪያ በዓለማችን ታሪክ የመጀመሪያ የሆነ ራስን ማጥፋት ተከስቷል። ራሱን ያጠፋው የመንግስት ሰራተኛ የሆነ ሮቦት መሆኑ ነው ዓለምን ያነጋገረው። ሮቦቱ ራሱን ከደረጃ ላይ በመወርወር ነው ሞቱን የመረጠው። ሰላም ጤና ይስጥልን፣ ይህ ሰሞነኛ ሰምታችኋል ነው። እንዴት ሮቦት ራሱን ያጠፋል ብላችሁ ከጠየቃችሁ መልሳችን እኛም ግራ ገብቶናል ነው። ነገሩ ግን ቀልድ አይደለም። የደቡብ ኮሪያ መንግስት የሮቦቱን አሟሟት ለማጥናት ኮስተር ያለ ቡድን አቋቁሟል። ኮሪያውያንም ይሄ መረጃ በቀላሉ አላለፉትም። ሮቦቱ ራሱን ያጠፋበት ምክንያት ጭምር እናውቃለን ሲሉ እየተሰሙ ነው። በሳምንቱ ዓለምን ግራ ስላጋባው የመጀመሪያ የሮቦት ራስ ማጥፋት ድርጊት መረጃውን ከሰሞነኛ ለዛሬ ይዘናል። ነገሩ ቀልድ አለመሆኑን በድጋሚ እያሳሰብን ዓለምን የሳበውን ጉዳይ እንዲመለከቱት እንጋብዛለን። ራሱን ያጠፋው ሮቦት በደቡብ ኮሪያ ጉሚ ከተማ በሳምንቱ የተሰማው ነገር ጉድ ያስባለ ሆኗል። ጉሚ ከተማ አስተዳደር የመንግስት ሰራተኛ የሆነ አንድ ሮቦት አሟሟቱን እያጠና ነው። የከተማ አስተዳደሩ ነገሩ ራስን ማጥፋት ይመስላል ማለቱ በርካቶችን እንዴት ያስባለም ነበር። ሮቦቱ የት እንደገባ ሲፈለግ ይጠፋል። በኦንላይን የመቆጣጠሪያ ስርዓት መልስ እንዲሰጥ ቢጠየቅም ሁሉም ዝም ይሆናል። በኋላ ሮቦቱ በመስሪያ ቤቱ ፎቅ 6-7 ደረጃ ተገለባብጦ ጥግ ላይ ተሰባብሮና ህልውናው አውቅቶ ተገኝቷል። በአይነቱ ልዩ የሆነው ሰራተኛ ሮቦት የስራ ድርሻው ለከተማው አስተዳደር ካውንስል የሚላኩ ዕለታዊ ሰነዶችን ማድረስ፣ ከተማውን በማስተዋወቅ ረገድም መሳተፍ ነበር። ሮቦቱ በብዛት ስራ ላይ በምታውለው ደቡብ ኮሪያ ይሄ ሮቦት ከአንድ በላይ ግልጋሎት የሚሰጥ መሆኑ ልዩ ያደርገዋል። ታዲያ ሮቦቱ ራሱን ሆን ብሎ ስለመወርወሩ የመስሪያ ቤቱ ሰራተኞች የአይን ምስክር ናቸው። ደቡብ ኮሪያ ከየትኛውም ሀገር በተለየ በርካታ ሮቦቶችን ለስራ ያሰማራች ሀገር ናት። ለአስር መንግስት ሰራተኛ አንድ የሚያግዝ ሮቦት በኮሪያ አለ። ከአሜሪካና ከአውሮፓ ሀገራት በሰባት እጥፍ የሚበልጥ የሮቦት ሰራተኞች ቁጥር ደቡብ ኮሪያ ውስጥ ነው የሚገኘው። ደቡብ ኮሪያውያን ሮቦትን እንደ ሰው አክብረው የሚመለከቱ፣ ከሮቦቶች ጋር በስሜት የተሳሰሩ ናቸው። ታዲያ አንድ የመንግስት ሰራተኛ ሮቦት ራሱን አጠፋ መባሉ ስሜታዊ መልስ ያስከተለ ነበር። ክስተቱ የተፈጠረው ጁን 26 ቀን ላይ ነበር። ኮሪያውያኑ የስራ ብዛት ውጥረት ሮቦቱ ራሱን እንዲያጠፋ እንዳደረገው ይገልጻሉ። የመጪው ዘመን ፊልም በሚመስል መልኩ የሮቦቱ ህልፈት በፖሊስ ምርመራ ተከፍቶበታል። የጉሚ ከተማ ካውንስል ለአንድ ቋሚ ሰራተኛው ሲሆን እንደሚያደርገው ሮቦቱን ወዲያው ለመተካት አልሞከረም። ይልቁንም ጉዳዩ እስኪጣራ፣ ሀዘኑ እስኪያልፍ የስራ ቦታውን ክፍት አድርጎታል። አወዳደቁ እንደ አውሮፓውያን አቆጣጠር ከ2023 ኦገስት ወር ጀምሮ በጉሚ ከተማ ካውንስል ነበር ሮቦቱ ስራውን የጀመረው። በአይነቱም የመጀመሪያው ነው። ሮቦቱን የሰራው በአሜሪካ ካሊፎርኒያ የሚገኘው የሮቦት አስተናጋጆች አቅራቢ ጀማሪ ድርጅት ነው። ሮቦቱ በከተማው ካውንስል ውስጥ ከጠዋት 3 ሰዓት እስከ ሌሊት 6 ሰዓት ድረስ ያለማቋረጥ የሚሰራም ነበር። እንደ አሶሺየትድ ፕሬስ ዘገባ ሮቦቱ 3-4 የስራ ኃላፊነቶች ነበሩት። ሌሎች የከተማ አስተዳደር ሰራተኛ ሮቦቶች በአንድ ፍሎር ላይ ተወስነው ሲሰሩ፣ ይሄኛው በራሱ ሊፍት ውስጥ በመግባት 2-3 ፎቅ ላይና እታች እያለ የሚሰራ ነበር። ጉሚ ከተማ ካውንስል ሰራተኞች ልክ እንደኛ ልክ እንደ ሰው ነበር ይሉታል። ሊፍት እየጠራ ከፎቅ ፎቅ በቀን ከ8 ሰዓት በላይ ይሰራ የነበረው ሮቦት ህልፈቱ ታዲያ አነጋጋሪ ሆኖ ቀጥሏል። አወዳደቁን በተመለከተ የከተማ ካውንስሉ ሰራተኞች የተናገሩት ግርምት ሆኗል። ሮቦቱ ሐሙስ ቀን ጠዋት በሁለተኛና አንደኛ ፎቅ መካከል ባለው ደረጃ እንክትክቱ ወጥቶ ተገኝቷል። በራሱ ሊፍት የሚጠቀመው ሮቦት ወደ ደረጃው ጋር ምን እንደወሰደው አይታወቅም። ደረጃ መጠቀም ከፕሮግራሙ ላይ የለም። ሮቦቱ ራሱን ከመወርወሩ በፊት ግን ደረጃው አጠገብ ለበርካታ ደቂቃዎች ሲሽከረከር እንደነበር የአይን ምስክሮች ተናግረዋል። ነገሩ ቢያስቅም ቢገርምም የሆነው ይሄ ነው። ከሞቱ በፊት ልክ እንደ ሰው ሲያስብ ነበር። የከተማው ሚዲያዎች ሮቦቱ ለምን ራሱን አጠፋ ሲሉም ሰፊ ዘገባ ሰጥተውታል። የሮቦት ሰብአዊ መብቶች በኮሪያ። ኮሪያውያን ለሮቦት ካላቸው አክብሮትና ፍቅር የተነሳ ሮቦቶቹ የሚከበሩበትን ህግ አውጥተዋል።
ይህም ቀልድ አይደለም። በደቡብ ኮሪያ አንድ ሮቦት ሁለት መሰረታዊ መብቶች በህግ ደረጃ ይከበሩለታል። ህጉን ተላልፎ የሮቦቶችን መብት የተጋፋ የሮቦት ባለቤት በህግ ቅጣት ይደርሰዋል። አንደኛው ማንኛውም ሮቦት ሞትና ጉዳት ያጋጥመኛል ሳይል ሳይፈራ እንዲኖር ህጉ ይደነግጋል። ሁለተኛው ህግ ሮቦቱ ስርዓታዊ ብዝበዛ ሳይደረግበት የመኖር መብት አለው ይላል። ሮቦቶችን የሚያሰሩ አካላት ለሮቦቱ ደህንነትና ክብር እንዲጠነቀቁ ህግም ያዛል። ታዲያ ሮቦትን በዚህ ደረጃ ያከበረች ሀገር ሮቦት መሮት ራሱን አጠፋ መባል ቢያስደነግጥም አይገርምም። ድብርት የያዘው ሮቦት። ክስተቱ ከተፈጠረ በኋላ የጉሚ ከተማ ካውንስል በቁም ነገር ምርመራ ከፍቷል። አሶሺየትድ ፕሬስ እንደዘገበው የሮቦቱ ስብርባሪ አካል ተሰብስቦ በቴክኖሎጂው ባለሙያዎች ምን ተፈጠረ የሚለውን በመመልከት ላይ ናቸው። የደቡብ ኮሪያ ከተሞችና አስተዳደሮች ሮቦቶችን ለስራ ወደ መጠቀም የገቡት ኮሪያ የመበልጸጓን ያህል ህዝቡ ለበርካታ ሰዓታት እንዲሰራ በመገደዱ ነው። ስለሆነም ለአስር የመንግስት ሰራተኞች ስራ የሚያቀል አንድ ሮቦት ይመደብላቸዋል። ታዲያ አሁን ሰውን ሊያግዙ የመጡ ሮቦቶች ራሳቸው በስራ ጫና ተማረዋል እየተባለ ነው። ሮቦቱ ራሱን አጠፋ ሲባል በርካታ ደቡብ ኮሪያውያን ከልባቸው ያለቀሱት የራሳቸው የስራ ሁኔታ እውነታ ድቅን ብሎባቸው ነው። ካውንስሉ እንዴት ሮቦት በሀሳብ በውጥረት እስኪዞር ራሱን ከፎቅ ላይ እስኪጥል ያሰራዋል ሲሉም አጉረምርመዋል። ስብርባሪ አካሉን በሰላም ያሳርፈው ሲሉ ሰብሰብ ብለው የጸለዩም አልጠፉም። የደቡብ ኮሪያ ሰራተኞች ውጥረት። ደቡብ ኮሪያ ባለፉት ሁለት አስርተ ዓመታት ኢኮኖሚዋን ያስመነደገች በተለይ በዓለም የቴክኖሎጂ ገበያ ግንባር ቀደም ለመሆን የበቃች ሀገር ናት። የቴክኖሎጂ መራቀቅ ግን የኮሪያ ሰራተኞችን ስራ አበዛባቸው እንጂ ረፍት አላመጣም። 2022 ላይ የወጣ አንድ ጥናት ደቡብ ኮሪያውያን በአመት 1900 ሰዓታት በስራ ያሳልፋሉ፣ ከሌላው ዓለም ሰራተኛ 149 ዓመታት ብልጫ ያለው ነው። ባለፈው ሳምንት በደቡብ ኮሪያ የበርካታ ሰራተኞች የተሻለ ክፍያና የስራ ሁኔታን በመጠየቅ አድማ አድርገዋል። የስራ ውጥረት መባባስ ያሳሰበው የደቡብ ኮሪያ መንግስት በሳምንት የነበረው የ68 የስራ ሰዓት ወደ 52 ዝቅ እንዲል በህግ ደንግጓል። ይህም ቢሆን ለኮሪያውያን የሚዋጥ አይደለም። ህይወት የለንም ከቤት ስራ፣ ከስራ ቤት ነን ሲሉ ብዙዎች ያማራሉ። የሮቦቱ ራስን ማጥፋት ደቡብ ኮሪያውያንን ከልብ ያስለቀሰው የራስ ቁስል ስትነካ ነው። 300,000 የሮቦት ሰራተኞች። እንደ ዓለም የሮቦቲክ ሪፖርት መሰረት ደቡብ ኮሪያ 300,000 ሮቦቶችን የያዘች ሀገር ናት። ይህ ሁሉ ሮቦት ታዲያ በአምስት ዓመታት ውስጥ ብቻ የመጣ ነው። በቀጣይ ዓመታት ምን እንደሚከሰት ይገምቱ። በሮቦት ብዛት ደቡብ ኮሪያ ከጃፓንና ቻይና ቀጥላ ሶስተኛ ደረጃ ላይ ያለች ሀገር ናት። አንድ መረጃ መርቀን እንሰናበት። ገዳዩ ሮቦት። ደቡብ ኮሪያ ሮቦት ሰው ገደለ የሚል መረጃ በዓለም መጀመሪያ የተሰማባት ናት። አንድ ፋብሪካ ውስጥ የሚሰራ የሮቦት እጅ ዋነኛ ስራው የአትክልት ምርቶችን በካርቶን ማሸግ ነበር። ታዲያ ካርቶንን ከሰው መለየት ያልቻለው ሮቦቱ የድርጅቱን ሰራተኛ ጨፍልቆ ገሎታል። የ40 ዓመቱ የቴክኖሎጂ ባለሙያ በሮቦቱ እጅ ላይ ፍተሻ እያደረገ ባለበት ነው ሮቦቱ ካርቶን ነህ ብሎ የጨፈለቀው። ሮቦቱ ልክ አትክልቶቹን እንደሚያደርጋቸው ሰራተኛውን ጎትቶ ካነሳው በኋላ በትልቅ ካርቶን ውስጥ ከቶ ጨፍልቆታል። ገዳዩን ሮቦትና ራሱን የሚያጠፋውን ሮቦት እንዴት ይመለከቱታል? መረጃው እንዳዝናናችሁ በማመን እዚህ እናበቃለን። ሰሞነኛ በሌላ ጥንቅር እስክንመለስ ድረስ ሰላም በምድራችን ላይ ይስፈን። ሰላም።